ከዚህ ውጭ ማለት ነው ይሄ የመጨረሻው ስቴፕ ነው። በዚህ መልኩ ዊንዶዋችን ወይ ኮምፒውተራችን እንደ አዲስ መጫን እንችላለን ማለት ነው። ሌላው አዲስ ዊንዶው ማድረግ ከፈለግን ግዴታ አዲስ ዊንዶው እንጭናለን። ነገር ግን ከዊንዶው 8 መልሶ ወደ ዊንዶው 8 ለማድረግ ግን ሪሴት ማድረግ ይመረጣል። ዊንዶው 10 ሆኖ ወደ ዊንዶው 10 ለመቀየር ሪሴት ብናደርገው በቂ ነው። ሌላ ዊንዶው ስንፈልግ ነው ፎርማት ማድረግ ወይም አዲስ ዊንዶው መጫን የሚያስፈልገው። ማንኛውም ባለሙያ አያስፈልግም ይሄን ሪሴት ለማድረግ አዲስ ለማድረግ ዊንዶው ማለት ነው። ስለዚህ በዚህ መልኩ ኮምፒውተራችንን ራሳችን ትሪት ማድረግ እንችላለን። አብራችሁን ስለነበራችሁ ፋይሎቻችን እኛ ክሬት አድርገን ሴቭ ያደረግናቸው ፋይሎች አይጠፉም። ነገር ግን ሴቲንጎችና ኢንስቶል የተደረጉ አፕሊኬሽኖች በሙሉ ሪሙቭ ይሆናሉ ወይም አንኢንስቶል ይደረጋሉ ማለት ነው። ስለዚህ የመጀመሪያውን ከፈትን በኋላ እዚህ ጋር ሲስተም ፕሮቴክሽን የምትላለች እሷን ክሊክ እናደርጋለን። ዜና አሁን ሲስተም ፕሮቴክሽን ከከፈታችሁ በኋላ እቺ ኮማንድ ቦክስ ወይም ዲያሎግ ቦክስ ትመጣለች ማለት ነው። ሲስተም ሪስቶር የሚል አለ። ይሄን ክሊክ እናደርጋለን። ሰላም ጤና ይስጥልኝ ውድ የአብረን እንደግ ዩቲዩብ ቻናል ተከታታዮች እንደምን አላችሁ? እንዴት ናችሁ? በያላችሁበት ሰላማችሁ ይብዛ። ዛሬ እንደተለመደው ለእናንተ ይጠቅማል ያስተምራል ብዬ ያሰብኩትን ቪዲዮ ይዤላችሁ መጥቻለሁ። ከባለፈው የቀጠለ ነው። በባለፈው ቱቶሪያላችን ኮምፒውተራችንን እንዴት አድርገን ፈጣን እንዲሆን ማድረግ እንችላለን። ሪስታርት ሲያደርግ በጣም ይዘገይብናል። ሶፍትዌሮችን በመንከፋፍትበት ጊዜ ደግሞ በጣም ይንቀራፈፍብናል ማለት ነውና እነዛ ነገሮች ለማስተካከል ዊንዶው ከመቀየራችን በፊት ፎርማት ከማድረጋችን በፊት ሊደረጉ የሚገባቸውን 5 ዋና ዋና ስቴፖች በባለፈው አይተናል። ዛሬ ደግሞ ከዛ የቀጠሉ 3 ዋና ዋና ሴቲንጎችን ይዤላችሁ መጥቻለሁ። እስከ ቪዲዮ መጨረሻ ድረስ አብራችሁኝ ቆዩ። ለቻናሌ አዲስ የሆናችሁ ካላችሁ ላይክ እና ሰብስክራይብ በማድረግ ቋሚ ቤተሰብ ሁኑ። እንግዲህ ኮምፒውተራችንን በባለፈው የሰራናቸው ስራዎች አሉ። እነሱን ለማየት ዲስክሪፕሽን ላይ ወይም ኮሜንት ላይ ፒን አደርጋለሁ። በዛ ገብታችሁ ማየት ትችላላችሁ ማለት ነው። እነዛ ቀለል ያሉ ሴቲንጎች ናቸው። እነዛን ካደረግን በኋላ እንግዲህ አሁንም አልስተካከል ካለ ዛሬ የማሳያችሁ 3 ስቴፖች አሉ። የመጀመሪያው ዲሴብል ስታርትአፕ አይተምስ ነው። ኮምፒውተሩ ሲነሳ የሚከፋፍቱ በራሳቸው እኛ ሳናዛቸው ራሳቸውን በራሳቸው የሚከፍቱ ሶፍትዌሮች አሉ። እነሱን ዲሴብል እናደርጋቸዋለን ማለት ነው። ኮምፒውተሩ ከተነሳ በኋላ ዴስክቶፑን እንደዚህ ያያችሁት ነገር ግን ምንም ነገር ፕሮሰስ አያደርግላችሁም። ብዙ ይቆያል። ለምን? ብዙ የሚከፈቱ ፕሮግራሞች ራሱ የሚከፍታቸው አሉ። እነሱን እናስቆማለን ማለት ነው። ለምሳሌ ፓወር ግዝ አለ ራይት። ፓወር ግዝ ብዙ ጊዜ አይታችሁት ከሆነ ኮምፒውተሩን በመታስነሱበት ሰዓት ራሱን በራሱ ይከፍታል። ለምን? ዲፎልት እንትናቸው ሴቲንጋቸው ኮምፒውተሩ በሚነሳበት ሰዓት ራሳቸው ይነሳሉ። እሱን እንዴት አድርገን እናስቆማለን? እዚህ ታስክ ባሩ ላይ ከኮምፒውተራችን ከስር ላይ ራይት ክሊክ እናደርግና ታስክ ማናጀር የሚለውን እንከፍታለን። ይሄን ታስክ ማናጀር የሚለውን ከከፈትን በኋላ እንደምታዩት እዚህ ጋር እናንተ እንደዚህ ሊመጣ ከመጣባችሁ ምን ታደርጋላችሁ? ሞር ዲቴይልስ የምትለዋንችን ተነኳታላችሁ። ሞር ዲቴይልስ የምትለዋን ስትነኩት በዚህ ዝርዝሩ ይመጣላችኋል። እዚች ጋር ስታርትአፕ የሚል አለ። ይሄን ክሊክ ታደርጋላችሁ። ዜና አሁን እዚህ ጋር የምታያቸው አፕሊኬሽኖች ኮምፒውተሩ ሲነሳ የሚመጡ አፕሊኬሽኖች ናቸው። ራሳቸውን በራሳቸው የሚከፍቱ ሶፍትዌሮች ናቸው። አሁን እዚህ ጋር ሲሲኤክስ ፕሮሰስ የሚል አለ። ዲሴብል አድርጌዋለሁ። የአዶቤ እዚህ ጋር ጫንኳቸው አዶቤ አፍተር ኢፌክት እና አዶቤ ፕሪሚየር ፕሮ ሶፍትዌሮች አሉ። የነሱ ሲስተም ነው እና ኮምፒውተሩ በሚነሳበት ሰዓት ይነሳል። ዘን ኮምፒውተራችን ቢዚ ያደርግብናል። ይሄን ዲሴብል አደርጋለሁ። ኢፕሰን የሚል አለ። ይሄንም ዲሴብል፣ ጉግል ክሮም ዲሴብል፣ ሜሴንጀር ዲሴብል፣ ፓወር ግዝ ዲሴብል፣ ፕሮግራም ኢኔብል ይላል። ይሄ ነገር ግን እዚህ ጋር ኖት ሜዠርድ ወይም ኖት ኮንፊገርድ ስለሆነ ይሄ ችግር የለውም። ዲሴብል ቢሆንም ባይሆንም ምንም ችግር የለውም ማለት ነው። ስማዳብ አለ። ኢኔብልድ ነው ስማዳብ። ለምን? ረስቼ ዲሴብል አድርጌው ረስቼ ኮምፒውተር ሪስታርት በማድረግበት ሰዓት ካልተነሳ ድንገት ፍላሽ በማስገባበት ሰዓት ስካን ያደርግልኝ ማለት ነው ዲሴብልድ ከሆነ። ስለዚህ እሱ ሁሉ ጊዜ ኢኔብልድ ይሁንልኝ። ይሄን ፈቅጄ ነው ያደረኩት ማለት ነው። እዚህ ጋር ቪምዌር ትራይ ፕሮሰስ አለ። ኢኔብልድ ይላል። ይሄን አልፈልገውም። ስለዚህ ይሄን ዲሴብልድ አደርገዋለሁ። ዲሴብልድ ዊንዶውስ ዲፌንደር ኢኔብልድ ራይት። ስለዚህ በዚህ መልኩ እናንተ ኮምፒውተራችሁ ላይ ያሉትን ሶፍትዌሮች በራሳቸው እንዳይከፍቱ በማድረግ ወይም ዲሴብል በማድረግ ስቴፕ 1ን በዚህ እንጨርሳለን ማለት ነው። ኮምፒውተራችሁ ፈጣን ይሆንላችኋል ማለት ነው። ሁለተኛው ሪስቶር ማድረግ ነው። ኮምፒውተራችንን
እነዚህን ስቴፖች ከሰራን በኋላ ሶፍትዌር ጭነንበት ነገር ግን ከአንደኛው ቀን ወይም ከሁለተኛው ቀን በኋላ ኮምፒውተራችን የተለየ ጸባይ ሲያመጣብን የምናደርገው ነው ሪስቶር ማለት ነው። አፕሊኬሽን ጭነን ከሆነ ያን አፕሊኬሽን እንዳልተጫነ ማድረግ፣ አፕሊኬሽን ጭነን አንኢንስቶል አድርገን ከሆነ ያን አፕሊኬሽን መልሰን ኢንስቶል ማድረግ እና ኮምፒውተራችንን ሪስቶር ለማድረግ የምንጠቀመው በጣም ቀላል ነው። ዚስ ፒሲ ላይ ራይት ክሊክ አድርገን ፕሮፐርቲስ እንሄዳለን። ዚስ ፒሲ የሚለው ካልመጣላችሁ ማንኛውንም ፎልደር በመክፈት ወይም ዊንዶ ኤክስፕሎረር በመክፈት ዚስ ፒሲ የምትለዋን እዚች ጋር ክሊክ ታደርጉና ራይት ክሊክ በማድረግ ፕሮፐርቲስ የሚል ጋር እንሄዳለን። እዚህም ፕሮፐርቲስ የሚለውን ከከፈትን በኋላ እዚች ጋር ሲስተም ፕሮቴክሽን የምትላለች እሷን ክሊክ እናደርጋለን። ዜና አሁን ሲስተም ፕሮቴክሽኑን ከከፈታችሁ በኋላ እቺ ኮማንድ ቦክስ ወይም ዲያሎግ ቦክስ ትመጣለች ማለት ነው። ሲስተም ሪስቶር የሚል አለ። ይሄን ክሊክ እናደርጋለን። ሲስተም ሪስቶር የሚለው ከፍቷል። ሪኮመንድድ ሪስቶር እና ቹዝ ዲፈረንት ሪስቶር ፖይንት የሚል አለ። እዚህ ጋር አሁን የተለያየ ሪስቶር ፖይንትም እናንተ መምረጥ ትችላላችሁ። ሪኮመንድድ ከመረጣችሁ በኋላም በሪኮመንድዱ ገብታችሁ የምንፈልገውን ጋር መሄድ እንችላለን። ኔክስት ኤንድ ዜና አሁንም ኦኬ አሁን ፊኒሽ ካልኩት ቀጥታ ኮምፒውተሩ ሪስታርት ነው የሚያደርገው ራይት። እቺን ቹዝ ዲፈረንት ሪስቶር ፖይንት በሉትና ኔክስት በሉት ራይት። ዜና አሁን እዚህ ጋር ቪዥዋል C++ 2012 ይሄን ጭኜ ነበረ ዛሬ ማለት ነውና ኢንስታል ነው ያደረኩት። አሁን ከዚህ ላይ እዚህ ላይ ክሊክ አድርጌ ኔክስት ካልኩት ቪዥዋል C++ን ይሄን አንኢንስቶል ያደርገዋል ራይት። ነገር ግን እዚህኛው ላይ በ15 አፕሪል 15 ላይ ዊንዶ አፕዴት አድርጓል ራይት አፕዴት አድርጓል። አሁን ከዚህ ላይ ክሊክ አድርጌ ኔክስት ካልኩት ከትላንት በፊት እንደነበረው ከትላንት ወዲህ ከአፕሪል 15 ወዲህ ያሉ አክቲቪቲዎችን የተጫኑ ሶፍትዌሮችን በሙሉ ያጠፋና እንደ ከትላንት በፊቱ ማለት ነው አፕሪል 15 እንደነበረው ያደርግልና ማለት ነው። ከአፕሪል 15 እና ከአፕሪል 15 በፊት እንደነበረ ያደርግላ ማለት ነው። ዜና አሁን ይሄን የማንፈልገው ሶፍትዌር ጭነን ተንቀራፎብን ከሆነ ወይም ሌላ ያልተለመደ ጸባይ አመጥቶብን ከሆነ ከነዚህ ሪስቶር ፖይንቶች መርጠን ኔክስት ስንለው ኮምፒውተሩን ሪስታርት ያደርግና እንዳልነበር ይቅርታ ከትላንት በፊት እንደነበረው አድርጎ ይሰራልና ማለት ነው። የተጫኑትን ያጠፋል ያጠፋናቸውንም ይመልስልና ማለት ነው። በዚህ መልኩ ሪስቶር ማድረግ እንችላለን። ይሄን ፊኒሽ ብትሉት ኮምፒውተሩን ሪስታርት ያደርጋል ሪስቶር ያደርጋል። እንደዛ አድርጎ እስከሚጨርስ እኛ በትግስት መጠበቅ አለብን። ሪስቶር ስናደርግ ብዙ ጊዜ አንቲቫይረሶችን ዲሴብል ብናደርግ የተመረጠ ነው። ለምሳሌ ስማዳብ አለ፣ እሱን ዲሴብል አድርጉት። እኔ ጋር አለ፣ እናንተ ጋር ሌላ አንቲቫይረስ ሊኖር ይችላል። እሱን ዲሴብል አድርጉት። ዲሴብል ፕሮቴክሽን አንቲ ሪስታርት አልኩት። በዚህ መልኩ ዲሴብል እናደርጋለን። ዊንዶው ዲፌንደሩንም እንደዛው አድርጉት። አንቲቫይረሶች ብዙ ጊዜ ሪስቶር ለማድረግ ጥሩ አይደለም፣ ብሎክ ያደርጋሉ ማለት ነው። ስለዚህ አንቲቫይረሶችን ዲሴብል አድርጉና በዚህ መልኩ ሪስቶር አድርጉ ማለት ነው። ሌላውን ዋናውና ሶስተኛው ኮምፒውተራችንን ሪሴት ማድረግ ነው ራይት። እነዚህን አድርገን ሪስቶር አድርገን ዲሴብል አድርገን ስታርታፕ አይተሞችን ከትላንት በፊት የሰራናቸውን 5 ስቴፖች እነሱን ሁሉ አድርገን ኮምፒውተራችን ምንም ለውጥ ካላመጣ የመጨረሻው ፎርማት ከማድረጋችን በፊት የመጨረሻው አማራጭ ሪሴት ማድረግ ነው። ሪሴት ደግሞ በትክክል ስለሚሰራልን ሪሴት ምንም ጥርጥር የለውም። ዊንዶዋችን ፎርማት ማድረግ አይጠበቅብንም። ሪሴት ብናደርገው የተመረጠ ነው ማለት ነው። ስለዚህ እንዴት አድርገን ሪሴት እናደርጋለን? ቀጥታ ሴቲንግ ነው የምንሄደው። ሴቲንግ ከገባን በኋላ አፕዴት ኤንድ ሴኩሪቲ የሚላለ እሱን ክሊክ እናደርጋለን። ዜን እዚህ ጋር ሪከቨሪ የሚላለ እሱን ክሊክ እናደርጋለን። ዜን ሪሴት ዚስ ፒሲ የሚላለ ጌት ስታርትድ። ሪሴት በምናደርግበት ሰዓት አማራጮች ይሰጡናል። የመጀመሪያው ኪፕ ማይ ፋይልስ ነው። ሪሙቭ አፕስ ኤንድ ሴቲንግስ በት ኪፕ ዩር ፐርሰናል ፋይልስ ነው። ይሄን የመጀመሪያውን ከመረጥንለት ፋይላችን ፐርሰናል ፋይላችን ማለት ነው ራይት። ፐርሰናል ፋይላችን በወርድ ሴቭ ያደረግናቸው ማንኛውም ሙቪ ሊሆን ይችላል፣ ቱቶሪያሎች፣ ፐርሰናል ፋይሎቻችን እኛ ክሬት አድርገን ሴቭ ያደረግናቸው ፋይሎች አይጠፉም። ነገር ግን ሴቲንጎችና ኢንስቶል የተደረጉ አፕሊኬሽኖች በሙሉ ሪሙቭ ይሆናሉ ወይም አንኢንስቶል ይደረጋሉ ማለት ነው። ስለዚህ የመጀመሪያውን መርጠን ድጋሚ ሶፍትዌሮችን መጫን እንችላለን፣ ሴቲንጎችን ማስተካከል እንችላለን ማለት ነው።
ሁለተኛው ሪሙቭ ኤቭሪቲንግ ነው ራይት በቃ ይሄ ሁለተኛው ማለት ነው ሪሙቭ ኤቭሪቲንግ ይሄን ከመረጥንለት ጀስት ፎርማት ማለት ነው ፎርማት አደረግነው ማለት ነው ራይት ዊንዶው ላይ ያለ ኤቭሪቲንግ ሪሙቭ ይደረጋል አፕሊኬሽን የሚሆን ዳታ ምንም ይሁን በሙሉ ይጠፋል የት ላይ ያለው ሎካል ዲስክ ሲ ላይ ያለው እዚህ ጋር ላሳያችሁና ዴስክቶፕ ላይ መሄድ እንችላለን እዚህ ጋር ያስቀመጥናቸው ፋይሎች በሙሉ ይጠፋሉ ዲፎልት ላይ ያሉት ማለት ነው ዘን እኛ ምንድነው የምናደርገው ኪፕ ማይ ፋይልስ የሚለው ነው የኔ መጀመሪያውን ብትጠቀሙ የተመረጠ ነው ምክንያቱም ሳናስበውኛ ሎካል ዲስክ ሲ ላይ ወይም ዴስክቶፕ ላይ ዶክመንትስ ላይ ከሲ ላይ ማለት ዊንዶው ከተጫነበት ዲስክ ላይ ያስቀመጥናቸው ፋይሎች በሙሉ ሊጠፉብን ስለሚችሉ እኛም ልንረሳቸው ስለምንችል ኪፕ ማይ ፋይልስ የሚለውን ይሄን ብንመርጥለት የተመረጠ ነው ኪፕ ማይ ፋይልስ የሚለውን ይሄን ክሊክ እናደርጋለን ቼክ ያደረገ ነው ሶፍትዌሮችን የጫናቸው ማለት ነው እነሱን ቼክ አድርጎ እነዚህ ሪሙቭ ይሆናሉ ይወገዳሉ የሚል ኮማንድ ይሰጠናል ዘን መጨረሻ ላይ ሪስታርት ማድረግ ነው ራይት አሁን ለምሳሌ እኔ ጋር እዚህ ጋር ያስቀመጣቸዋሉ አዶቤ አፍተር ኢፌክት ኤቭሪዋን ፒያኖ ጉግል ክሮም እና ሚሞ ሚሉ አፕሊኬሽኖች እነዚህ ሪሙቭ ይደረጋሉ ሌሎችም ይደረጋሉ በርግጥ ነገር ግን እነዚህን ሊስት ላይ አምጥቶልኛል እነዚህን ሪሙቭ አደርጋለሁ your apps will be removed ብሎ ነው ያመጣልኝ ማለት ነው ስለዚህ አፕሊኬሽኖችን አልፈልጋቸውም ኮምፒውተር ሪሴት እንዲሆን ፈልጋለሁ keep my files only ነው ብለ ነው የመጣ ማለት ነው ስለዚህ ኔክስት እንላለን ዜን የመጨረሻው እንትን ላይ ደርሰናል እዚህ ጋር ready to reset this PC ነው resetting will remove all apps and programs that didn't come with this PC ነው የሚለው ስለዚህ አፕሊኬሽኖች ሪሙቭ ይደረጋሉ ሪስታርት ሆኖ ሲመጣ ኮምፒውተሩ አፕሊኬሽኖችን በሙሉ አታገኙአቸውም change setting back to their default ነው የሚለው ወደ ነበረው ሴቲንግ ኮምፒውተሩ ፎርማት ሲደረጉ አዲስ ዊንዶውስ ሲጫን እንደነበር አድርጎ ነው የሚሰራው ማለት ነው ስለዚህ ሶስተኛው ላይ እዚህ ጋር የምታዩት ሪኢንስታል ዊንዶውስ without removing your personal files ነው የሚለው ራይት ስለዚህ keep my files ያልነው በትክክል እንደመረጥ ነው ያሳያል ዘን ይሄን ሪሴት የምትለውን ስትነኩት ኮምፒውተሩን ራሱ ሪስታርት ያደርግና ሪሴት ያደርገዋል አዲስ ዊንዶው ጭንልና ማለት ነው ስለዚህ በዚህ መልኩ ሪሴት እናደርጋለን ማለት ነው ለዛሬ ይላችሁ የመጣሁት እንግዲህ በዚህ መልኩ ጨርሰናል ከዚህ ውጭ ማለት ነው ይሄ የመጨረሻው ስቴፕ ነው በዚህ መልኩ ዊንዶዋችን ወይ ኮምፒውተራችን እንደ አዲስ መጫን እንችላለን ማለት ነው ሌላው አዲስ ዊንዶው መጫን የሚያስፈልገው ለምሳሌ የምንጠቀመው ዊንዶው 8 ከሆነ ግዴታ አዲስ ዊንዶው መጫን አለብን ዊንዶው 8 ማለት ዊንዶው 8 ሆኖ 10 ማድረግ ከፈለግን ግዴታ አዲስ ዊንዶው እንጭናለን ነገር ግን ከዊንዶው 8 መልሶ ወደ ዊንዶው 8 ለማድረግ ግን ሪሴት ማድረግ ይመረጣል ዊንዶው 10 ሆኖ ወደ ዊንዶው 10 ለመቀየር ሪሴት ብናደርገው በቂ ነው ሌላ ዊንዶው ስንፈልግ ነው ፎርማት ማድረግ ወይም አዲስ ዊንዶው መጫን የሚያስፈልገው ማንኛውም ባለሙያ ያስፈልግም ይሄን ሪሴት ለማድረግ አዲስ ለማድረግ ዊንዶው ማለት ነው ስለዚህ በዚህ መልኩ ኮምፒውተራችንን ራሳችን ትሪት ማድረግ እንችላለን አብራችሁን ስለነበራችሁና ወደፊትም አብራችሁን ስለምትቀጥሉ አመሰግናለሁ ቪዲዮውን ከወደዳችሁት ላይክ አድርጉ ለጓደኞቻችሁም ሼር ብታደርጉልኝ ደስ ይለኛል በያላችሁበት ሰላማችሁ ይብዛ ይመቻችሁ ቻው